የደሃ ጎመኔ ጎመኔ አልተውሽም እኔ ሽምኔ የደሃ ጎመኔ ጎመኔ አልተውሽም እኔ ሽምኔ። ሰላም ጤና ስጥልኝ ተመልካቾቼ፣ እንኳን ደህና መጣችሁ። ዛሬ ደግሞ የምንሰራው ጎመን በድንች ነው። ቀላል በሆነ አሰራር እሰራዋለሁ። አብረን እንከታተለው። በአገራችንም ሆነ በውጭው አገር ብዙ አይነት ጎመን አለ። ይሄ አንደኛው አይነት ጎመን ነው። ኮላርድ ግሪን ይሉታል አሜሪካን ሀገር። ከኛ ሀገር ጎመን ጋር ይመሳሰላል። ሌላኛው የጎመን አይነት ደግሞ መስተርድ ግሪን ይሉታል። ከመጀመሪያው ጎመን ይሄኛው ለስለስ ይላል። ጎመን ያለውን የጤና ጥቅም እየሰራው ገልጽላችኋለሁ። አሁን ቀጥታ ወደ ስራው እንግባ። እንደምታዩት በደንብ አጥቤዋለሁ። I wash it really very well. እንደዚህ በደንብ ካልታጠበች አንዳንዴ ችግር አለ አይደል? ከጀርባው ላይ አሁን ጀርባው በሙሉ በደንብ ታጥቧል። It's really clean. ከዛ እንዳገራችን እንደዚህ መቁረጥ እንችላለን ወይም ደግሞ ዝም ብለንም ልንቆርጠው እንችላለን። እዚህ ሀገር እንደኛም ሀገር አይደለም ብዙ ይሄ ሁሉ ጥቅም አለውና ለሰውነታችን። ይሄ እንጨቱን ደግሞ አገራችን ቢሆን ከላይ ያለውን እንደዚህ እንልጣዋለን፣ ግን እኔ አሁን በቢላ ነው የምቆርጠው። ይሄንን እንደዚህም ስልጥ አሉልም የምርጫ ሁኔታ ነው እሱ። እሺ ጊዜ ለመቆጠብ እንግዲህ እኔ ማደርገው አንድ ላይ እንደዚህ ደራርቤ ከታጠበ በኋላ ከትፈዋለሁ ማለት ነው። አጥቤ ከትፌዋለሁ። አሁን ከጎመኑ እንጨት ጋር አብሬ እቀቅለዋለሁ። አሁን ጎመናችን መጀመሪያ እናበስላለን። ጨውን መጀመሪያ ጨምራለሁ። የጎመኑን እንጨት ጨምራለሁ። ያጠብነውን ጎመን ጨምራለሁ። እንደዚህ ሳንቀቅልም ቀጥታ ከሽንኩርት ጋር አብራርተን መስራት እንችላለን። እኔ እንደዚህ የምቀቅለው አንዳንድ ጎመን መረር የሚል ባህሪ ስላለው ነው። የምቀቅለው ለአንድ ወይም ለሁለት ደቂቃ ብቻ ነው። አሁን ብዙ ሳይበስል እንደዚሁ ግሪን እንደሆነ አረንጓዴ እንደሆነ ነው ማወጣው እና አሁን አውጥቼ ይሄንን አጣልለዋለሁ። ዛሬ የምጠቀመው ዘይት ይሄን ነው። ካኖላ ኦሊቭ እና ግሬፕስ ሲድ ኦይል አብሮ ተቀላቅሎ የተሰራ ነው። ሜዲተራኒያን ብሌንድ ኦይል ይላል። አይቃጠልብንም። አሁን ትንሽ አረጋለሁ። ቀይ ሽንኩርት ጨምራለሁ። አንድ ቀይ ሽንኩርት ነጭ ሽንኩርትና ዝንጅብል እጨምራለሁ። እንደምታዩት ሽንኩርቱን ተለቅ አድርጌ ከተፍኩት መጨረሻ ላይ በቃ ጎልቶ እንዲታይ ማለት ነው። አሁን ይሄ ሳይበስል ድንቼንም እጨምራለሁ አብረው እንዲበስሉ ሽንኩርቱ እንዳያረፍድ ማለት ነው።
ያው የምንፈልገውን ያህል እንጨምራለን እንደዚህ ትንሽ በሰል ካለ በኋላ ቀደም ብዬ ቀልቀልኩትን ጎመን እጨምራለሁ እንደምታዩት አላበሰልኩትም በውሃው ይሄ የሚመራውን ነገር እንዲወጣ ስለፈለኩ ነው በውሃ ለትንሽ ደቂቃ እየቀቀልኩት አሁን ሁሉንም አብረን እንቀላቅለዋለን እሳቱን ደግሞ ቀነስ አደረኩት ድስቴን እንዳያቃጥልብኝ እንደዚህ ነጭና አረንጓዴ ነው መምሰል ያለበት የቃሪያው ቃና ወደ ጎመኑ እንዲሄድ ግማሹን አሁን ጨምርና በኋላ ደግሞ ግማሹን ጨምራለሁ እንደዚህ ነው አሁን It smells so good. በጣም ቆንጆ ነው የሚሸተው እንደዚህ ሲመታው ፈርከስ ማለት ሲጀምር አወጣዋለሁ ገና ከወጣም በኋላ ደግሞ ድንች መብሰሉን ይቀጥላል ስለዚህ በኃይል አናጥፈው አያችሁት እየበሰለ ነው ቆንጆ ሆኖ ውሃ እኔ አልጨምርበትም የራሱ አለው ከጎመኑ ግን መጨመር ይቻላል እንደፈላጎታችሁ ድንቻችንም እየበሰለ ነው 1 2 3 ደቂቃ ያህል አቆይቼ አወጣዋለሁ እንደምታዩት ጎመኑ ያ ሁሉ ጎመን ተጨምሮ ጥፍት ነው ያለው አሁን ቃሪያውን ጨመርኩኝ ድንቹን በስሏል ፍርፍር ሲላያችሁ ፍርፍር እያለ ነው ገና ወጥቶም ስለሚበስል እሳቱን ቀንሰን ቫይታሚኑን በተመለከተ ጎመን ውስጥ ቫይታሚን ኤ ቢ ሲ ኢ እና ኬ አለው ፕሮቲን ፋይበር አለው ጎመን ጉበታችንን ያጠራል ሰውነታችንን ጤነኛ ያደርጋል እና አቋማችንን ያሳምራል ማለትም አያወፍርም አጥንታችንን ያጠነክራል በተጨማሪም ዲያቤቲክስን ይቆጣጠርልናል ጸጉራችንን እንዲያድግ ይረዳናል የኮሌስትሮልን እድገት ይከላከልልናል አኒሚያን ይከላከልልናል ጎጂ ባክቴሪያ የሆኑትን ያስወግድልናል ጥሩ የምግብ መንሸራሸር በሆዳችን ውስጥ እንዲኖር ይረዳናል እና የጎመን ጥቅሙ በጣም ብዙ ነው ለሰውነታችን ይሄው ጨርሻለሁ እንግዲህ ይሄን ነው የሚመስለው ጎመኑ በጣም መብሰል የለበትም ቫይታሚኑ እንዳይጠፋብን መልኩም ያምራል ሽታው ልዩ ነው ቀመስኩት በጣም ይጣፍጣል ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ ያላችሁን ኮሜንት ከታች ጻፉልኝ ሰብስክራይብ ያደረጋችሁ ቤተሰቦቼ በሙሉ አመሰግናችኋለሁ እስካሁን የማርቲ ኤ ቤተሰብ ያልሆናችሁ ብትኖሩ ከዚህ ቪዲዮ በታች ያለውን ማርቲ ኤ የሚለውን አረንጓዴ ቢጫ ቀይ ሎጎ እና ካጠገቡ ያለውን ደወል በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ ለሌሎቹ ደግሞ ይህን ቪዲዮ ሁላችሁም ሼር አድርጉ በኮሜንት ቦክስ ውስጥ ስለምትሰጡኝ አስተያየት ስለምታበረታቱኝ ከልቤ አመሰግናችኋለሁ ሌሎች ጥሩ ቪዲዮዎች ስላሉኝ በዲስክሪፕሽን ቦክስ ውስጥ ያለውን የመጀመሪያውን ሊንክ በመጫን ወይም የማርቲ ኤ ሎጎን በመጫን ሌሎቹን ቪዲዮዎችን እንድታዩአቸው ጋብዛችኋለሁ ደህና ቆዩኝ